እንደምን አመሻችሁ ወዳጆች። ሌላውን የምታስተምር ራስህን አታስተምርም ይላል ሐዋርያው የቅዱስ ጳውሎስ መልእክት ሮማውያን ሰዎች ምዕራፍ 2 ቁጥር 21 ላይ። ቅዱስ ጳውሎስ በቁጥር 11-13 እግዚአብሔር የሰው ፊት አይቶ አይደለም አለ። ቁጥር 13 ላይ ደግሞ ሕግን የሚጠብቅ እንጂ ሕግን የሚያውቅ አይደለም የሚጸድቀው። መንግሥተ ሰማያት የሚወርስ መንግሥተ ሰማያት የሚገባ በጌታ ፊት በደስታ የሚቀርበው ሕግን የሚያውቅ የሕግ ባለሙያ ሳይሆን ሕግን የጠበቀ የቅዱስ ጳውሎስ መልእክት ነው። ቁጥር 13 ላይ በፈጠራ እንደ ታሪክ እንደ ተረት አይደለም ማስተምራችሁ፣ እያነበብኩ ነው ማስተምራችሁ። የሚጸድቅ ሰው ማን ነው? ሕግን የሚጠብቅ ሕግን የሚያደርግ ሕግን በስራ ላይ የሚያውል ሰው ይድናል፣ ይጸድቃል፣ መንግሥተ ሰማያት ይገባል። ማወቅ ሳይሆን መስራት መፈጸም ስለሆነ ቅዱስ ጳውሎስ ለሮማውያን ሰዎች ከላይ እስከ ታች የሚያስተምራቸው አወቅነ ተምረናል፣ እናስተምራለን፣ መድረክ ላይ እንቆማለን፣ እንዘምራለን፣ እናገለግላለን እያሉ ህዝቡን የሚያታኩላቸው ራዮችን፣ አታላዮችን፣ አስመሳዮችን፣ ውሸታሞችን፣ በክርስትና ወንጌል የሚሸክሙትን እየለየነ የሚያስተምራቸው እየለየነ የሚነግራቸው የሐዋርያ ቅዱስ ጳውሎስ መልእክት እንከን የሌለው ጥሩ ሐዋርያ ምጥቃ የአሕዛብ መምህር በየብስና በባህር ተጉዞ በሞትና በሕይወት መካከል ጨክኖ ወንጌልን ያስተማረ ምርጥቃ። ስለዚህ ነው ማወቅ ብቻ አይደለም፣ መማርም አይደለም፣ ማስተማርም አይደለም፣ መፈጸም መተግበር እግዚአብሔር ፊት የሚያቀርበው መንግሥተ ሰማያት የሚያስገባው በሰው ዘንድ የሚያስከብረው። ምናልባት ሰዎች እውቀታችን ትንሽ ስለሆነ በአፍ እንታለላለን፣ እንለበለባለን፣ እንጭበረበራለን። ነገር ግን እውነት አፈንግጦ ይወጣል። አጭበርባሪው፣ አታላዩ፣ ውሸታሙ፣ አስመሳዩ ተንጓሎ ይቀራል። ይህም በሀገራችን በእድሜያችን ብዙ አይተናል። ብዙ ሰባካያኖች ነበሩ፣ ብዙ ዘማሪያንም ነበሩ፣ ብዙ አገልጋዮች ነበሩ። አሁን ግን እንኳን ከመድረክ ከሞተም የሉ። ይህ ምንድን ነው? አፈጻጸም፣ አሰራር፣ መተግበር። ይህ አንዳንዱ በተፈጥሮ ንግግር የሚችል ሰው ሊያስተምር ይችላል፣ ሌላውም በተማረው ትምህርት ሊያስተምር ይችላል። ነገር ግን በመንፈስ ጀምሮ በመንፈስ መፈጸም ጽድቅን ያወርሳል፣ የዘላለም መንግሥትን ያወርሳል። በመንፈስ የጀመርነው በስርዓቱ ወደ ቤተ ክርስቲያን ቀርበን ለመማርም ሆነ ለማስተማር ለመገልገልም ሆነ ለማገልገል ወደ ቤተ ክርስቲያን ከቀረብነ አፈጻጸማችን በዛው መስመር መሆን አለበት። የበቃውን ስናይ የበቃን መሆን የለብንም። የነቃውን ስናይ የነቃን መሆን የለብንም። ዛሬ ወደ ያለው ባለሶ ቅዱስ ገብርኤል አንድ መስገዳም ገብታችኋል። በመነኮሳት መካከል ነው የምታዩት። ሸምገል ያሉ መነኮሳት ታያላችሁ። እኔንም በመካከል አግኝታችሁኛል። ከኔ የሚያንሱ ህፃናት መነኮሳት አይታችኋል። ልባችሁ እየተታለለ ነው፣ መታደል ነው። ዓለምን ትተው ከቤተሰብ ተለይተው ከሀገር ርቀው እዚህ ከምናየው ከሚያስቀናው ከብልጭልጩ ዓለም ተለይተው ዓለም በቃኝ ብለው ገዳም ገብተዋል ብለው እያላችሁ ልባችሁ ይህን እያሰበ ወይ ባይሆናችን ለብሰን ከሰው ተለይተን በረሃ ገብተን ባለን አገልግሎት እየቀናችሁ ዛሬ ሁላችሁ በቅታችሁ አልቀርባችሁ ነገ ወደ ዲስ አባይ የጸበል ጊዜያችሁን ጨርሳችሁ በጀሪካን ጸበል በፌስታል እምነታችሁን ቋጥራችሁ ዲስ አባይና ባህር ዳር ስትሄዱ ደግሞ ጅንስ የለበሰውን ሌዘር የለበሰውን ስታዩ ልባችሁ ይነቃል። ከበቃው የበቃ ከነቀው የነቃ የናንተ ልቤ ነው። መወሰን ያቃተው መሆን ያቃተው ሁልጊዜ ባየው ነገር የሚቀየር ነበር ማለት ነው። ጻድቁን ሳይ መጽደቅ ይፈልጋል። ኃጢአተኛውን ሳይ ከኃጢአተኛው ጋር ይሰርቃል፣ ይቀርባል። ትምህርት ይሄ ነው። ዛሬ ተፈጣሪ ከስማ ይወጣል። የኢትዮጵያ ወጣት መጠለኛል። ማራኪው ያሰኘኝ ይሄ ነው። ይሄ ሁሉ ጭንቅላት ነው ዛሬ የምንባርከው። ይሄ ሁሉ አይለሆነ የምንባርከው
በሰይጣን በዲያብሎስ ተቆራኝቶ በሰይጣን ተግዞ ሲቅል ሲጋራ ሲያቀስ የነበረ ሲሰክርና እናታባሱ ሲያሳዝን ከፖሊስ ጋር ሲፋጠት የነበረው በር ሲከፍት ደም ሲያፈስ ደንበር ሲያፈርስ ሕግ እግዚአብሔር ስንግስ የነበረ አይኖሩ አሁን ወደ ጌታ ቀርቧል። አሁን ወደ ፍናዬ ቀርቧል። ክብር ምስጋና ለእግዚአብሔር ይሁንልን። ማራኪ ማለት የሐዋርያት ሥራዬ ነው። የሐዋርያት አገልግሎቴ ነው። ባሪካውያንም ለኢትዮጵያ ሕዝብ ባለውለታነታቸው እንዳሁኑ ሰባካያን ሳይበዙ እንዳሁኑ ዘመራን ሳይበረክቱ እንዳሁኑ በየቅርብ ርቀቱ የስልጠና ቦታ ኮርስ የሚወሰድበት ተገኝቶ ብዙ መምህራኖች በሌሉበት ሰዓት ካህናትም ከቤተ ክርስቲያን በግንጽ ታምረ ማርያም አንበው ሕዝቡ ሲያሰናብቱት ባሪካውያን በመንፈስ ቅዱስ እየተጠሩ ዓለምን ዞሮ በማስተማር በባህርና በየብስ በመጓዝ የተጣላውን በማስታረቅ የራቀውን በማቅረብ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያሉ አዋጅ በመናገር ሰውን ከእግዚአብሔር ጋር ሲያስታርቁ የኖሩት የኢትዮጵያ ባሕታውያን ናቸው። ቀደም ሲል እንዳሁኑ ሰማችሁ ሳይበዛ እንዳሁኑ አስተማሪው ሳይበዛ እናስተውል ወገኖች። ትላንትን ምናስባት ዛሬንም እናስተውል። ዛሬንም ማታስተውሉት አላችሁ። በዚህ ባላችሁበት ዘመን እንደ ጥላ ማለፍ ብቻ እንጂ ማስተዋል የሌለ የማታስቡት የማታስተውሉት አላችሁ። ትላንትንም ደግሞ በትናንቱ ሰዓት አባቶችን ጠይቁ። ዘዳግም ምዕራፍ 32 ቁጥር 6 እና 7 ላይ አባትህን ጠይቅ ይነግርሃል፣ ሊቃውንቶችን ጠይቅ ያስተምሩሃል ይላልና የቀደሙ አባቶችን ጠይቅ፣ ሊቃውንቶችን ጠይቅ። ትላንት ስለነበረው ነገር ያብራሩልሃል። ትላንት ስላለፈው ዘመን ይነግሩሃል። ያሁኑንም ደግሞ አስተውል። ተጠያቂ ነህ ለሚመጣው ትውልድ። አንተም ባለ ዕድሜ ተጠያቂ ስለሆን እያስተዋልክ ለምጠስ እንደ ጥላ ማለፍ ይሄ ሰው ባህሪ አይደለም። ሰው በእግዚአብሔር መልክ የተፈጠረ ከእግዚአብሔር በታች ስልጣን የተሰጠው እንደ እግዚአብሔር ያለ ነው። እግዚአብሔር በአምላክነቱ ሲበልጠን እግዚአብሔር ፈጥሮ እንደ ሰው ያከበረው የለም። ከክብር መፈጠሩ ደግሞ ለመብላት ለመጠጣት፣ ምቹ ወንበር ለመቀመጥ፣ ጥሩ መኝታ ለመተኛ፣ መርቆ ለመብላት አይደለምና እግዚአብሔርን መስለህ መልካም ለመስራት የተፈጠርከው። ወጣት መቃብር ይዘው እድል ከተጠቀምበት ዘመን ከተጠቀምበት ካለፈ በኋላ ከፈሰሰ እንደውሃ የማይመለስ ህይወት ነው ያዝከው። እመክርሃለሁ፣ ስማኝ፣ እነግርሃለሁ፣ አድምጠኝ። ለዚህም ተጠርተሃል። እናንተ የመጣችሁ በጥቃቅን በሽታ ታማችሁ ወይም ደግሞ ታማሚ ይዛችሁ ለማስታመም ወይም ደግሞ ስለደረሰባችሁ ችግር በተለያየ ጥቃቅን ነገር መጣችኋል። እግዚአብሔር ግን ያዘጋጃችሁ ለዚህ ለታላቅ ምስጢር ነው። ለዚህ ለታላቅ እድል ነው ያዘጋጃችሁ እግዚአብሔር። የዘላለም መንግስት እንድትወርሱ ከፈጣሪያችሁ ጋር እንድትታረቁ ምስጢሩ እንዲገባችሁ ይሄ ባሊዋልተ የሚያልፈው ዓለም አላፊ ጠፊ መሆኑ ሰው ዓለሙን ሁሉ ቢገዛ በነፍሱ ከተጎዳም ይጠቅመዋል ይላል በማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ። ሰው በዓለም ላይ ቢቀማጠል ቢበላ ቢጠጣ ቢደሰት ያሰበው ሁሉ ቢሟላለት በነፍሱ ከተጎዳ ከተፈረደበት ገሃነም ከወረደ ምን ይጠቅመዋል? የአስር ዓመት የሀያ ዓመት የአስራ አምስት ዓመት የአምስት ዓመት ደስታ ብቻ ዘላለማዊ ደስታ መለጠው ማለት ነው። ክቡራን ልጆቻችን እንደምን አመሻችሁ። ግማሾች ሰላምታ ትታችኋል። የዚህ ሁሉ ሰው ድምፅ አይደለም እንደምን አመሻችሁ። አሁንም አንድ አራተኛው ቀርቷል። ደኋላ እንቆጥበው። እንግዲህ ትምህርታችን ሌላውን የማስተምር ራስህን አታስተምር ምን? መጀመሪያ ራስን ማስተማር ስር የሚያስገባ ነው። ራስን መምከር ነው የሚገባው። ራስን ማስተማር መሆን ሆኖ መገኘት ያስፈልጋል። በማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። የሚያዝዟችሁን ሁሉ አድርጉት፣ የሚመክሯችሁን ሁሉ የሚሏችሁን ሁሉ አድርጉላቸው። ነገር ግን እያስተማሩ አይፈጽሙትምና እነሱን አትምሰሉ። እኔ ጋራችሁ ወገኖች፣ ትምህርቱን ስሙት፣ ትእዛዛቸውን ፈጽሙ፣ የሚሉትን ነገር አድርጉ፣ እንደነሱ ግን አትሁኑ።
እነሱ በጣታቸው መንካት የማይፈልጉትን ነገር እየተበተሩ በሰው ትከሻ የሚጭኑ ክፉዎች ናቸው። ለሰው ያዘዛሉ፣ ይሄን አድርጉ ይሄን ስሩ ይላሉ፣ አይፈጽሙትምና እንደነሱ አትሁኑ። መጽሐፉን አንብበው የሚያስተምሯችሁን ትምህርቱን ግን ስሙት። መልካም ነገሩን ምክሩን ተቀበሉ። ከምክሩ ውጭ ግን እንደነሱ ቢሰክሩ፣ ቢደባደቡ፣ ቢጣሉ፣ ቢጋደሉ፣ እዚህ ሙዳይ ምጽዋት ቢሰርቁ፣ ለስለት የወደቀውን ሳንቲም ቢለቅሙ፣ እንደነሱ አትምሰሉ። ክርስትና ማለት ይህ ነው የተዋሕዶ ልጆች። ክርስትና ማለት ልዩነት ነው። ልዩነታችን ከአሕዛብ ሁሉ የተለየን ኮረብታ ላይ ሆኜ ያየሁት ይላል ዘኍልቍ ምዕራፍ 23 ቁጥር 6-7 ላይ ከተራራ ላይ ሆኜ ያየሁት፣ ከአምባው ላይ ሆኜ የተመለከትኩት፣ እነሆ ብቻውን የሚኖር ሕዝብ ነው፣ ከአሕዛብ ጋር ቅልቅል የለውም ይላልና። አዲያም ዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም ወደ ምስራቅም ወደ ምዕራብ ሰሜንና ደቡብ ብትመለከት ከአምባው ላይ ሁኜ ያየሁት፣ ተራራ ላይ ሁኜ የተመለከትኩት፣ ብቻውን የሚኖር በሰንሰለታማ ተራራ የተከበበ ሕዝብ ነው፣ ከአሕዛብ ጋር በአሰራር በግብር በጸባይ ቅልቅል የለውም። ብሔር ብሔረሰቦች ናቸው። በተለያየ ቋንቋ የሚናገሩ ሰፊ ይዞ ነው ያለው። ጸጥ ረጭ ነው። ጸጥታ አስከባሪ የለም፣ ታጣቂ የለም። በመንፈስ ቅዱስ ተፋቅሮ እውነተኛ ኢትዮጵያ አያበርሱ ቅዱስ ገብርኤል ይሄ ነው። ይሄ ራሱ ትምህርት ነው። ግን ግድ በቃል መናገራችን አይደለም። እናንተ ሁሉ ተስማምታችሁ ማደራችሁ ትምህርት ማለት ይሄ ነው። ትምህርት ማለት ተግባር ነው። ወደ ወንጌል ቅዱስ ገብርኤል ያለነት ገዳም ስትገሰግሱ በቃል እንደምናስተምራችሁ አልገባው ነው። ነገር ግን መልካምሩ ያስተምራል፣ ራሱ ተራሩ ያስተምራል። ራሱ ከመጌዎስ ከመቄዶንስ ወንጌል ይስ የተሰበከላችሁ ነው ያለው። በቃል የምናስተምራችሁ ያያችሁትን ደግሞ እንዳምጠው፣ እናስተካክለው፣ እንነካከው ነው። ሰው ልጅ እንደዚህ ነው። ክርስትና እንደዚህ ነው። ሃይማኖታችን እንደዚህ ነው። ኢትዮጵያዊነት አንተ ሌላው የምታሰብ ራስን አስተምረህን ይላል የሐዋርያው ቅዱስ ጳውሎስ። ራስን ማስተማር አስፈላጊ ነው። ራስን መምከር፣ ራስን መገሰጽ፣ እኔ ማነኝ ማለት ያስፈልጋል። ስለዚህ ነው ማቴዎስ ወንጌል ምዕራፍ 23 ከቁጥር 13 እስከ 17 ላነብላችሁ። እናንተ ግብዞች ጻፎችና ፈሪሳውያን እናንተ ግብዞች ጻፎችና ፈሪሳውያን የምደግመው ሰው ባለ ጊዜ ስለማይሰማ በአንድ ጊዜ የምትሰሙ ይሆን ለእኔም ተሎ ተሎ ጨርሰው ነበር። የምደጋግመው ሰው አንድ ጊዜ አይሰማ በፍጹም ስለማይገባቸው ነው። እናንተ ግብዞች ጻፎችና ፈሪሳውያን የመንግሥተ ሰማያት መክፈቻ ቁልፍ ተቀብላችሁ እናንተ ማትገቡ ሰው ማታስገቡ ማለት ማስተማር የሚችሉት መምከር የሚችሉት መድረክ ላይ ሆነው ኃጢአት የሚሰራውን የሚበድለውን የተጣራውን የተጣላውን የራቀውን የሚያቀርቡት የተሰጣቸው ስልጣን የተሰጣቸው ካህናት እነሱ ማይገቡ መልካም አይሰሩ ሰው ማያስገቡ ወይ አያስተምሩ ወይ መልካም ሰብቶ አያሳዩ። አንተ ሌላውን የምታስተምር ራስህን አታስተምርምን ይላል ጳውሎስ። ጌታ መድኃኒዓለም ኢየሱስ ክርስቶስን ቀጠለ ቁጥር 14 እና 15 እያለ እስከ 17 ነበርናችሁ። አዎ እናንተ በጸሎት ማስረዘም ጸሎት እያስረዘማችሁ የባልቴቶችን የመበለቶችን ቤት የምትበሉ ጸሎት እያስረዘሙ ወደ ተማሪያ ገብረ ኢየሱስ እያሉ እራቸውን ይዘው ዘንጋቸውን መቋሚያቸውን ይዘው ቀሚሳቸውን አስረዝመው ሁለተ ማርያም እያሉ በየቤቱ በየባልቴቱ ቤት የሚበሉ የሚጠጡ የባልቴቶችን እንጀራ የሚበሉ ሌላው በየብስና በባህር እየዞራችሁ ታስተምራላችሁ። በየብስ በመኪና በአየር በባህር በመርከብ በጀልባ በእግራችሁ ሩቅ ሀገር እስከ ሀገር ርቀት ሄዳችሁ ታስተምራላችሁ።
ካስተማራችሁ በኋላ አለ ጌታ ኢየሱስ ክርስቶስ ከናንተ ባስ የገሃነም ልጅ ታረጉታላችሁ። ማስተማራችን ለመለወጥ አይደለም ወገኖች፣ ማስተማራችን ለማጥመቅ አይደለም፣ ማስተማራችን ለማዳን አይደለም። ጌታ ግን እንዲህ አላቸው፣ ሰዎች ለምንድን ነው በልስና በማድረግ የግባችሁ ታስተምራላችሁ? ካስተማራችሁ በኋላ ከእናንተ የባሰ የገሃነም ልጅ ኃጢአተኛ ታደርጉታላችሁ። እንዲህ ያለው ትምህርት ቢቀር ይሻላል። ትንሽ ለውጥ ካላሳየንበት እናደከመ ሁሌ እኮ ማሰበው ትንሽ ለውጥ ባገኝ፣ ትንሽ ከጫቱ ከሲጋራው፣ ትንሽ ምቀኝነቱ እለቀኝነቱ ብቀኑ አይሆን ትተውት እንደው ብዬ ነው ከፊታቸው ቆንኩ እንጂ እማለውጣችሁ ከሆነ ሌት ምን አደከመ። ስለዚህ ጌታ ኢየሱስ ክርስቶስ እንዲህ እያለ ነበር፣ እናንተ ግብዞች ጻፎችና ፈሪሳውያን እያለ የገሰጻቸው ነበር። ቁጥር 23 ላይ ይላቸው ማቴዎስ ምዕራፍ 23 ቁጥር 23 እስከ 28 ድረስ ላለብን ደግሞ እንዲህ ይላል፣ የቤተልሔም ሕፃን፣ የቆሮንቶስ ባሕር ታሪክ፣ የግብፁ ስደተኛ ኢየሱስ ክርስቶስ እንዲህ ያቸው ነበርና፣ እናንተ ግብዞች ጻፎችና ፈሪሳውያን ሊቃነ ካህናት ይላቸዋል፣ የጽዋውን ውጩን ታራብሱታላችሁ፣ ትለቀልቁታላችሁ። ስስት፣ ምቀኝነት፣ ቅናት የተመላውን ውስጡን አትለቀልቁት። እንግዲህ መጀመሪያ ንጽህና ለመጠበቅ ውስጡን ማጽዳት ይመስለኛል የዘመኑ ልጆች አይደለም። አሁን እንግዲህ ጽዋውን ወይም ብቸሬውን ወይም ጠርሙሱን ውስጡን እንግዲህ ባይሆን ብርሌ ነው እጅ ስለማይሰደድበት ብርሌ ያው በሚሆን ነገር ታጥቁታላችሁ እንጂ ይሰሰዱት። ሌላው ነገር ግን ጽዋውን ግሱ ብትሉ መጀመሪያ ውስጡ ነው የሚለቀልቅ። ውስጡ ከጸዳ በኋላ ነው ውጭን የምትለቀልቁት። ጌታም ያለ ምንድን ነው ያስተማረን ምንድን ነው? ስስት፣ ውስጣችሁ ስስት ታስቷል፣ ጎንግሳችኋል፣ ውስጣችሁ ምቀኛ ነው፣ ውስጣችሁ ቅናት ሞልቶበታል። ሰው ይወጣ ተወዶ ሰው ያድግ አትፈልጉ፣ ውስጣችሁ ሰው ይንን አትፈልጉ፣ የሰውን ሰላም አትፈልጉ ውስጣችሁ። የወጡትን የጽዋውን ውጩን ትለቀልቃላችሁ ማለት ታስመስላላችሁ፣ አስመሳይ ናችሁ፣ ህዝቡን ታታልሉታላችሁ፣ ህዝቡን ታቀረቅሩታላችሁ። አዳሪ፣ ተቆርቋሪ፣ አዛኝ መስላችሁ ትለቀልቁታል። ውስጣችሁ ግን ስስት፣ ኃይላችሁ ላይ እንጀራና ብር የበቀለበት ለፍጥረቱ ለህዝቡ ማታዝኑ፣ የታመመው ይዳን ማትሉ፣ የተጣለ ታረቅ ማትሉ፣ የወደቀው ይነሳ ማትሉ፣ ኃጢአተኛው ንስሐ ይግባ ብላችሁ የማታስቡ እናንተ ግብዞች ጻፎችና ፈሪሳውያን ወዮላችሁ ይላል። ይህ መለኮታዊ ቃል ነው እማስተምራችሁ ወገኖቼ። እየታ ቃል ነው ቀጠለ። አሁን ቁጥር 24 ላይ ምን ይላል መሰላችሁ? ማቴዎስ ምዕራፍ 23 ቁጥር 24 ላይ ትመኝን ታጠራላችሁ፣ ግመልን ትውጣላችኋል፣ ታላላቁን ኃጢአት ታድበሰብሱታላችሁ። አሁን ቄሶች ቢሆኑ ወይም አንዳንድ ታላላቅ ሰዎች ለራሳችሁ ከተደረገላችሁ ታላቅ ኃጢአት የሰራውን ሰውዬ እንደገሌ ያለ ጻድቅ የለም ሲሉ ሰምታችሁ አታውቁ? እንደገሌ ወደ ተማሪ ያምገ በቅታ ያለ ከቤቱ አንዳለች በቅታለች ይላሉ። ዋና አላቀርባቤቱ እኮ ነው። ለምን አምሳቸዋለች፣ አመንታቸዋለች፣ ሰምታቸዋለች፣ በስቆታ ቀይረውታሉ። ክለ ስልጣናቸው ጻድቁን ደግሞ ደጉን ሰው ኃጢአተኛ ነው ስላላበላቸው፣ ስላልደገደገ፣ ስላልሰገደላቸው፣ ለራሳቸው የግል ክብር ስላልሰጣቸው ጻድቁን ኃጢአተኛ ነው ይሉታል። ጻድቁን ያሳድሩታል፣ ጻድቁን ይከሱታል፣ ጻድቁን ይደበድቁታል። ደግ የሚሰራውን ታሪክ የሚያስቀምጠውን ለሀገር ለወገን ለህዝብ የሚቆረቆረውን በህዝብ መዳን በህዝብ ጤና በህዝብ ፍቅር በህዝብ አንድነት የሚደሰተውን ታሪክ የሚያስቀምጠውን ያሳድዱታል። ለግላቸው ግን ሻይ ይጠጡ ቡና ይጠጡ ምትላቸውን እንደ ወለተ ማርያም እንደ ገብረ ማርያም ያለ ጻድቅ የለም ይላል። ይህ ማለት ምን ማለት ነው? በማቴዎስ ወንጌል ምዕራፍ 23 ቁጥር 24 ላይ ትመኝን ታጠራላችሁ፣ ግመልን ትውጣላችሁ ማለት ታላላቁን ኃጢአት ኃጢአት አይመስላችሁም። ትንሿን ነገር ግን
ሰው ያው እንግዲህ ወንጀል ላይ ምን ይገኝበታል? ትንኝ ማጣት ማለት ምን ቢገኝ ተወቁ ሪከርድ የሚያደርጉ ሰዎች ተልከውብናል። ቁጭ ብለው እኛን የሚከታተሉ፣ ቁጭ ብለው እኛን የሚያድኑ፣ ቁጭ ብለው እኛን የምንናገረውን የምንሰራውን የሚከታተሉ ከዘመኑ ሰባኪነን ባዮች ተልከውብናል። ይሄ ትንኝን ማጣት ማለት ነው። በረሃብ ተጥለናል። ተራራውን ደርሰናል። አለቱን ከስክሰናል። የማይኖር ታሪክ አስቀምጠናል። ወንጌል ለድሆች ለዓለም ሕዝቦች የምስራቹ ቃል ከአራት ሰዓት ይነገራል፣ ይሰበካል። ድውያን ይፈወሳሉ፣ እውራያን አንካሳው ይዘላል፣ ሽባው ይዘላል፣ ሙታን ይነሳሉ። ባዲያ ለወዳሙ ሰው ሸ ቅዱስ ገብርኤል ይመስገዳ የአራት ሰዓት አገልግሎት በነጻ ለዓለም ሕዝብ ለብሔር ብሔረሰቦች ይሰጣል። እንከን የለም። የሚጠየቅበት ጉዳይ የለም። የሚሸለምበት ግን ገና ብዙ ነገር ይጠብቀዋል። ሸላሚ ቢገኝ፣ አመዛዛኝ እውነተኛ ሰው ቢገኝ ወንቅሸት ተሰላሚ ነው። ወንቅሸት ክብር አለው። ወንቅሸት በዓለም ትኩረት ይሰጠዋል። መንገዱ መብራቱ ለዚህ ታላቅ ሕዝብ እንዲህ በጨለማ እንዲዋጥ ዝም ተብሎ የሚተው አይደለም። በመስራት ራባ ያፈልስም እንደአለቴ ሳይሆን እንደ ስራዬ ስታይ እንደ ስራዬ ሲታይ ለኔ ቢሆን እንደ አቅሜ መወደድና መከበር አለብኝ። ይሙት ይታሰር መባል ሰው አይደለም። ትንኝን ማጥራት ማለት ጥቃቅን ኃጢአት ኃጢአት ቢገኝባቸው ብሎ መፈለግ፣ ግመልን ዋጥ ማለት ታላቁን የገደሉትን አልገደልክም፣ የሰረቀውን አልሰረክም፣ ያመነዘረውን አላመነዘርክም እያሉ ሃይማኖቱን የካደውን ታድሱ እያሉ ያወጡት ስም አደራሳቸው ታድሶ መናፍቅ የሆነውን መናፍቁን በየስም ያድሶ ጠንቋዮች በሬ ሙክት እያስጎተቱ የሚጠነጉሉትን ጠንቋዮች ደብተራዎች ምን ማይሯቸው ወደ ወንቅሸት ነው የሚመጣው። ወንቅሸት አመድ ቢገኝበት ትንኝ ማጥራት ማለት ወንቅሸትን ለማፍረስ፣ ወንቅሸትን ለመክሰስ፣ ወንቅሸትን ለመበተን፣ ወንቅሸትን መነኮሳቱ ዳፍረተኛው ድራሹን ለማጥፋት እንደ ድሮ የዝንጀሮ ላይ ቆጣ ቆጣ ለማድረግ ትንኝ ማጥራት ማለት ኃጢአት መፈለግ እንደ ዳንኤል የሚከሱት እንደ ጌታ የሚከሱት እንደ አናንያ እንደ አዛርያ የሚከሱት ይፈልጋሉ። ግመል መዋጥ ማለት ደግሞ በርካታ ኃጢአት የሰሩትን ሰዎች ሽፍን ሽፍን አላረገም አልሰራም እያሉ ይተዋቸዋል። እኔ ጋር ናቸው ወገኖች። ማቴዎስ ምዕራፍ 23 ቁጥር 24 ላይ እስከ 28 ነው ቃል የገባሁላቸው አይደለም። ይቀጥላል። ገና ተነግርሃለሁ። የኔ ናት እያልኩ ሰ ተካፈሉት። እቺ የኔ ናት። ሺ ጫት ስብ ባለ ጫት፣ ሲጃራ ስብ ባለ ሲጃራ፣ እሺ ኪሳውራቂው ስብ ኪሳውራቂው፣ ጋንጃመቹ ስብ ጋንጃመቹ፣ በረት ከፋይ ሰዎች ግብር ስንት በሬ ስንት በሬ ነው የሰረከው? እንመራል እንጠያየቅ። ዛሬ የመጣን ቀን ዛሬ ነው። እንግዲህ በተለያየ ሀገር ትሰራላችሁ አይደል? እያንዳንዱ ስለታካ ይቼ ሚናት ማርያም ቅዱስ ገብርኤል ማርያም መድኃኒዓለም ማርያም ድንግል ማርያም በሉሽ ምረፈልስ ብዬ እንድታዩኝ እንድሾሙን እንድሸልሙን ያለ አስተምራለሁ። ወደ ማደር ይሄዳለሁ። ከእናንተ እናንተን እንጂ የእናንተን አልፈልግም። የሌሎቱና ልዩነቱ አሁን በከተማ ድሮ ነበር። አሁን ሲል መሰል ባህርን ተክሻቸውን ጧ ጧ ይላል። አንዳንድ ደም ይፈሰዋል አይደል? ኋላ ሲደክማቸው መጓጓዣ ስጡን ይላል። ለፍተው ለፍተው በመጓጓዣ ፈሰሱት ድካማቸው። የበረው መናኛ ዮሐንስ ከልጅነት ጀምሮ አስተምራለሁ፣ እገስጻለሁ፣ መክራለሁ፣ እሰናበታለሁ። እኔ እናንተን እንጂ ገንዘባቸውን አልፈልግም ማለት ነው። እሺ ይህን ስራ አለ ግን ስረት አይሰጥም አላሉ አቶ ዮሐንስ። ገንዘብ አይፈልጉ ብያ የቋጠር ትወስደውና ገብርኤል የሚች መጣል ቀሳ ጋጣት ገብርኤል ደፊት ገብርኤል ነው። እኔ ማስተምረው ራሴን ለማለ ቀሳ ጋጣት በሳካሪ እየቀረፈ ቀሳ ጋጣት ነቢ ሲመሸልከ ነቢ ያለ ለምን ቆያችሁ? የምናገረው ሁሉ ከንቱ ነገር አይመስላል የሚሉ ሰዎች ስላሉ አባ ዮሐንስ ገንዘብ አይፈልጉምና ዝምራችሁ የሚሉ ሰዎች አሉ። ይህ አይባልም። እንዲሁም ከእግዚአብሔር ፊት ባሮን አትቅረብ ይላል። ምንም የፈለገ ቢሆን ጥቂትም የለት ባል አምስት ሳንቲም ቢሆን መጣል አምስት ሳንቲም ድሃ ከሆነ ራት ከደማ
ከለም ከለም ጌታ ይልብለኝ በዛነ ሳይለም ስለከው መግለጫ ታቁ ነው ሰጣ አለ ለምሳ በእኛ ድሮ ፍራስን ጓዝ እኔ በብቱና ዘመን ጥሩዋን ቤተክርስቲያን ስለማይገና ጥሩዋ ድንጋይ ልመጣታል ጥሩቱ እንዲላይ መጭኛ እንዳንጠረው አቅመዶሻ የለም በተፈጥሯለው ጥሩ ድንጋይ በትክሽ ወገሬ ለጥስ ይነረስ ወስጀ ተካውሬ ይጥራለ የስጦታል ይሄ ብር ነው ጌታ ከወቅ በላይ አድርጎ ይቀበለዋል ማንነቴን ያውቃል ጌታ ባሮች ግን ወደ እግዚአብሔር ቤት አይሄዱም ገብቷል ወገሬ የማን ወግሽ ተጠቆሰን ሶማሎች አይበለው ጌታ አይደረግም ወለስ እንገላቸው አይፈልግም ይኖረ ምሽ እንዳላችሁት ይሁን እኔ ማልፈልገዘም እኔ አልፈልገም ምን እናንተን ስለማስፈልግ ነው ስለምሳሳላችሁ ስለምናፈቃችሁ ወርቄን ብሬን ገንዘብ እናንተ ስለሆናችሁ እውነቱ ንገራል ገንዘብ አይፈልግም ማለት ነው ትምህርቱን በዚህ ልተውና የዛይኔ የደረስ ነው ማቴዎስ ምዕራፍ 23 ቁጥር 24 25 26 27 እስከ 28 አንተ እውር ፈሪሳዊ አውጥቆ ጎራሮ ጌታ እውር ፈሪሳዊ ማለት አይነ ስውር ሆኖ እንዳይመስላችሁ እያየ የማያይ የማያስተውል ጽድቁ የተሰወረበት መልካም ስራ በጭጭ የተደፈነበት ማለት ነው አንተ እውር ፈሪሳዊ እናንተ ደንቆሮች እውሮች ፈሪሳውያን አባቶችና ፈሪሳውያን የነቢያትን መቃብር ቀድሞ የሞቱትን እኮ ነው ከአቤል ጀምሮ የሞቱትን የነቢያትን መቃብር በኖራ የምትረስኑ ውስጡ ሊከፍቱት እጁ የፈሰሰ ጅማቱ የተበቃቀሰ አጥንቱ የተከሰከሰ የነቢያትን መቃብር ውጩን ኖራ እየቀባችሁ ውስጡ ሊከፍቱት ግን እርኩሰት ጅማቱ የተበቃቀሰ እያለ ይለዋል ጌታ እጁ የፈሰሰውን መቃብር ውጩን ቀደም የቀባችሁ ይሄ ብቻም አልበቃችሁ አለ በአባቶቻችን ዘመን ብንኖር ኖሮ በነቢያት ግን ባልተጨመርናም ነበር ነቢያት ሲገደሉ እኛም ባልገደለም ነበር እኛም አንጨመር ነቢያትን አንገድም ነበር አባቶቻችን ተሳስተዋል የምትሉ ይላችኋል ጌታ ነገር ግን የአባቶቻችን የነቢያት ገዳይ መሆናችሁ በራሳችሁ ተናገራል ምስክርነቱ ራሳችሁ ሰጣችሁ አባቶቻችን ነቢያትን እንደገደሉ የነቢያት ገዳይ እንደሆኑ እናንተም የገዳይ ልጅ መሆናችሁን የነቢያት የቅዱሳን የሰማዕታት ገዳይ በእሳት ያቃጠላችሁ በድንጋይ የወገራችሁ በመጋዝ የሰነጠቃችሁ በሰይፍ የቆረጣችሁ በወህኒ ያሰራችሁ ያሰቃያችሁ በአደባባዩ የገረፋችሁ የነቢያት ገዳይ ልጆች መሆናችሁን በራሳችሁ መሰከራችሁ ይልና ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ በቤተ መቅደስ መካከል እስከ ተገደለው እስከ ዘካርያስ ድረስ ስንቱን መምህራን ላኩኝ፣ ነቢያትን ሰደድኩኝ፣ ቅዱሳን ላኩኝ፣ ገደላችሁ፣ ደማቸውን አፈሰሳችሁ። ማቴዎስ ምዕራፍ 23 ቁጥር 1 እስከ 6 13 እስከ 17 23 እስከ 28 ይህን ይመስላል። ወደ ሌላው ይሄድላችሁ። አንተ ራስህን የምታስበው ሌላው ናት። አንተ ሌላውን የምታስበው ራስህን አታስበው ማለት መምህር ማለት በቃል መናገር ሳይሆን መተግበር። ይሰማችኋል? ዳለ ይሰማችኋል? ዘቀፍለ ይሰማችኋል? መምህር ማለት ሰርቶ ማሳየት ነው። በቃል መናገር አይደለም፣ በቃል መጮህ አይደለም፣ በቃል መዘመር አይደለም፣ ድምፅን ቃና አስምረው አረፍተ ነገርን መገጣጠም አይደለም፣ ሰርቶ ማሳየት ነው። ስለዚህ ነው ያዕቆብ ምዕራፍ 3 ቁጥር 1 ላይ ወንድሞች ሆይ ይላል ሐዋርያው ያዕቆብ፣ ከእናንተ ብዙዎቹ መምህራኖች አትሁኑ፣ አታስተምሩ፣ መድረክ ላይ አትታዩ፣ መድረክ ላይ አትቁሙ። ብዙዎቻችን ባንደበታችን የምንስት በልባችን የምናጠፋ ብዙዎች ነንና፣ ባንደበቱ የማይስት የተረጋጋ ሰው ቢኖር ያ ሰው ምስጉን ነው። የሚያስተምረውን የሚናገረውን በተግባር
ለዚህ ቅዱስ ህዝብ ለዚህ ደግ ህዝብ ለዚህ መሪ ካገኘ ጥሩ በእውነት ከበግም በግ የሆነ ሰው ይችላል። መሪ ስናገኝ በፈለጉት መስፈርት አይደለም እ እኔ መሪ ሁኝ የኮን ጸጥ ያለ ራሴን መምራት አልችልም። ለአንገቴ በዚያ ጎጆ መስራትም አልችልም። ድሃ ነኝ፣ ደካማ ነኝ፣ እውቀትም የለኝ። ግን መንፈስ ቅዱስ ሲፈቅድ እኔ መሪ ሆንኩና እናንተ ጸጣላችሁ። እንዲህ መሪ ያገኝ ህዝብ መመራት ይፈልጋል፣ መከተል ይፈልጋል። እውነተኛ መሪ፣ እውነተኛ እረኛ፣ ደግ እረኛ ራሱን ለበጎ አሳልፎ የሚሰጥ መንገድ የተራበ መንገድ የተጠማ መንገድ የታመመ ወደ መንገድ የሚጨነቅ እረኛ ካገኘ ይህ ህዝብ ይታደራል። ይህ ህዝብ የዋህ ነው። ይህ ህዝብ ቅዱስ ነው። ቅዱስ ያሉ ስለዚህ ነው ደግሞ የታጠፍሱ ናቸው። ምናልባት ቃሉ እንዳይከብዳቸው እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ለተባለ ቅዱስ ብላችሁን አላፍርበት። ቅዱስናውን ከፈለጋችሁት ቅዱስ ናችሁ፣ ካልፈለጋችሁት ደግሞ ሰውስ ክቡር ነበር። ክብሩን ባለመጠበቁ እንደ እንስሳ ሆነ፣ ተጣለ፣ ወደቀ ብሏል መዝሙር 48 ቁጥር 12። ክብር አላችሁ፣ በክብራችሁ ገጸናችሁ፣ ካልፈለጋችሁ ደግሞ ክብሩ ይራገፋል። እንደ አባታችሁ እንዳዳ እንደምናታችሁ እንደይራ እንደምን ቆያችሁ? እንደምን ቆያችሁ? እንደምን አላችሁ? የእስራኤልን ያዕቆብ ምዕራፍ 3 ቁጥር 1 እስከ 5 ድረስ ለማለፍላችሁ ሐዋርያው ያዕቆብ በእናንተ ብዙዎች አስተማሪዎች አትሁኑ። አስተማሪ ሆኖ በአንደበቱ የሚስት በልቡ የሚከፋ ምቀኛ ተንኮለኛ አለ። እንዲሁ ነው አስተማር ክልክል ነው። መምህር ከሆነ የሚናገረው በስራ ላይ ነው። አለባበስ ተነጋራቸው ወገኖች፣ መምህር ከሆነ አለባበስ ይኸውልህ፣ ተቋሚ ወንዴ አድርጎ ታጥቆ ሊከተለኝ የሚሆን ሊኖር መስቀሉን ተሸክሞ ይከተለ ይልቃልና እንከተለበት የሐዋርያ ስራዬ ነው። አለባበስ፣ አቋቋ፣ አነጋገር፣ አስተምሮ ሊከተለኝ የሚሆን ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ማርቆስ ምዕራፍ 8 ቁጥር 43 38 ላይ 34 ላይ ሐዋርያዊ ማርቆስ በ8:34 ላይ ሊከተለኝ የሚሆን ቢኖር ራሱን ይካድ፣ አመመኝ፣ ራበኝ፣ ሰደቡኝ፣ ጠሉኝ ሳይል ያስተምር ይምከር፣ የመከራ መስቀሉን ተሸክሞ ይከተለኝ። ይሄ ነው የመምህራን ስራ። ደግሞ መቋሚያው ቢከብደው ባይሆን ቀሚሱን ለብሶ በደረጃውን ትምህርተ መስቀል ተላብሶ እንዲ እያማተሩ ያስተምር አይደለም? ይህ እኮ ይከብዳል። መቼ ይህን መሸከም ያቅታቸዋል። ምናልባት እንዲሁ ሲያስተምሩ ቢይዙትም ኋላ ተቀበሉ የሚሉ ሌላ ሰው ማድከም ይበዛል። ስለዚህ የማይነካውን ከመንካት የመምህራን ስራ በቃል ብቻ ማስተማር ሳይሆን በተግባር ነው። መምህራን ከሆኑ በረሃ ምግባር፣ መምህራን ከሆኑ ገዳም ማቅናት፣ መምህራን ከሆኑ ተራራውን ደርሶ አለት ክስክሶ የማይሆን ታሪክ መስራት ነው። ይሄ ነው ይግባህ ልቅስ። ዝም ብለህ የፌስቡክን አምላክ አድርጋችሁታል፣ ፈጣሪያችሁን ትታችሁታል። ማልዳችሁ ተነሳችሁ እንደ ዳዊት የምታለቁ ፌስቡኩን እንደ ዳዊት እንደ ድሮ በእቋፊዎች ብር ቀርጸው የፈረሱን የፍየሉን ቆዳ ፍቀው ቀለም በጥጠው ታሪክ እንዳስቀመጡልን እንደ አባቶቻችን የተቀደሱት አባቶቻችን ዛሬ በአጽማቸው ተራራውን በልማቸው አጠው ተራራውን በአጽማቸው ጠብቆ ለኛ ያስረከሙን አባት እንደነሱ አንተ ደግሞ ዛሬ አይንን በሊስ አድርግና ፌስቡክ ሰው መሳደር፣ ቅዱሳን አባቶችን መሳደር፣ ብፁዓን አባቶችን መሳደር፣ ካህናትን መሳደር፣ አይኑ ግዛናትን መሳደር፣ የሀገር መሪዎችን መሳደር ፌስቡክ አምላክ አድርጋችሁታል። አምላካችሁ ፌስቡክ ሁሎናችኋል። ብድግ እያላችሁ ጸሎት የለም፣ ምስጋና የለም፣ እግዚአብሔርን መፍራት ታችኋል። ሰው መሳደር፣ ሰው ማዋረድ ሆነ። ከእንዲህ አይነት ትውልድ ይሰውረን ጌታ። የመጨረሻ የትንቢት መፈጸሚያ ትውልድ እግዚአብሔር ይሰውረን ያውጣል። ሰውን ተሳደቡ ይላል፣ ተሳደቡ ይላል። ታዲያ ለምን ትሳደቡ? ሰው መሳደብ ክልክ ነው። ሰውን እሙት ይላል። ሰው ማማት ተፈቅዶ አይሆን።
በእናንተ ሀገር በእኛ ሀገር ተፈቅዷል የምትሉ ወደ ላይ፣ በእኛ ሀገር ማማት ይቻላል ማማት ያልፈቅዳል የምትሉ ወደ ላይ። ካልተፈቀደ ለምን ለምታመሰው ዞር ሲል ባቱን ሲመጣ ደረቱን እያያችሁ የሰው ስጋ በሬ ፒሏ የምትበሉ የሰው ደም በሬ ጽዋ የምትጠቁ ለምን ነው ሰው መጣ? የሁሉ ኃጢአት መሳደብ ማማት ክልክል ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 21 22 23 ላይ ቀደሙ ሰዎች አትግደል ተብሎ ተጽፏል፣ እኔ ግን እላችኋለሁ ወንድሙን የሰደበ በሸንጎ ይፈረድበታል። አንድ ድሃ፣ አንድ ደካማ፣ አንድ ስደተኛ ወንድሙን የተሳደበ በሸንጎ ይፈረድበታል። አንተ ሁሉ ቆማጣ ያለ ደግሞ በአካሉ የተሳደበ በገሃነም ይፈረድበታል ስላለ ወንድማችሁን አትስደቡት፣ እሺ? እህታችሁን አትስደቧት፣ እሺ? ድንኳን አባቶችን አትሳደቡ። የኤፌሶን ጸሐፊዎች ፈሪሳውያን፣ የዘመኑ ጸሐፊዎች ምን ያለው ታሪክ ተጽፏል? ሰው መሳደብ፣ ሰው ማዋረድ፣ ቅዱሳት መካናትን፣ ገዳማትን መሳደብ፣ የሚፈልጉትን ስልማሹን ያከብሩታል። ከተረጣሹ በኃጢአት የሚመሳሰለችውን ሲያክሩት ይገኛሉ። ሌት ብሎ ጽድቅ የሚፈጸመውን ደግሞ ያሙታል። አሁን ቁጡ ያደምጠኛል እየበሸቀ እየተቃጠለ የሚሰማኝ አሁን ያ ተልኮ የመጣው ሰውዬ ንሳ እንኳን አይገባ። እኔ ልውኛ ተልኬ መጣው ይቅር የሆነ ኮኩጅራ ቁቶ ሲቅርታ ይገኝገም እየተቃጠለ ጨጓሮ የተነሳ ወደ ቤቱ ተመልሶ ይሄዳል። ወንቅሸት የሚያገኘው ኃጢአት የለም። ፍቅር ነው ወንቅሸት፣ ሰላም ነው ወንቅሸት። ወንቅሸት የሰው መብትን መብት ነው የምናከብረው። የወንቅሸት ላይ ብንችልስ አብልተን አጠጥተን ልብሳችሁን ቀይረን በሰገድናችሁ ነበር። ይህን ምርጥ ህዝብ እንኳን ማንገዳታት፣ እንኳን ማዋረድ፣ እንኳን መስደድ፣ ብችልስ ኑሮ አቅም ቢኖረኝ ልብሳችሁን ቀይሬ ከበሽታችሁ ንጹህ ማንኛው ድሬ ቢሆንስ ጌታ ቢፈቅድልኝ ቆርጥኝ ቆረጠመኝ የምትሉት ሁሉ ስራ ያጣችሁት ቤተሰብ የካዳቸው የትዳር ጓደኛ ያስቀየማቸው ሁላችሁ ቀን ወጦላችሁ ሁኖላችሁ ምድራዊ ሀብት ሰማያዊ ጸጋ ተጎናጽፋችሁ ብትሉልኝ እንዴት ደስታ የነበር ምችልስ። እንኳን ላሳዝናችሁ፣ እንኳን የእናንተን እንባ መመልከት፣ እንኳን የእናንተን አንገት መድፋት መመልከት የኔ ፍላጎት። ለዚህ ነው በረሃ የገባሁት፣ ለዚህ ነው የመነንኩት። ሰውን ለማስደሰት ነው፣ ህዝቡን ለማገልገል ነው የመነንኩት። ህዝቡን በነፃ በ24 ሰዓት ለማገልገል ነው የወጡት። ቀሪ ጊዜያችን ይባርክልን። እንደምን ቆያችሁ? እንደምን ቆያችሁ? እናንተ ብዙዎች አስተማሪዎች አትሁኑ ይላል። ከእንግዲህ እርሳችን ነገም ከነገ በኋላ ሰሞኑን መጥቻለሁኝ፣ ትፈልጉኝ ነበር፣ እኔ ናፈቃችሁኝ፣ ባይኔ ሄዳችሁ በልቤ ተመላለሳችሁ፣ ናፈቃችሁኝ፣ ደግሞ የተሻለ ስራ ለመስራት እየወጣልኩኝ፣ ጌታ ደግሞ ቸር ነውና ምንም እንኳን ብዙ ቢመከርብን በቸር መልሶ ከፊታችሁ አቁሞኛል። መለድ እያለ ማደር በመገናኘት ሰላም ያሳድረን ጌታ። በለት ለመገናኘት ትምህርታችን ይቀጥላል። አሁን ትምህርቱን ጠቅለል አድርጌ ለነገሩ ቋጥሮ ይሻል ይመስለኛል። ስለዚህ ክቡር እንግዶቻችን፣ ሐዋርያው ቅዱስ ጳውሎስ ለሮማውያን ሰዎች ያለው ምን ነበር? አንተ ሌላውን ልታስተምር ራስን አታስተምር? ምን ካለ አትስረቅ ትላለህ፣ አንተ ግን ትሰርቃለህ። አታመንዝር ትላለህ፣ ታመነዝራለህ። ጣዖትን ትጸየፋለህ፣ ቤተ መቅደስ ጣዖትን እየተጠየፍክ ጣዖትን ባፍህ ትጠየፋለህ። ሌላውን እምነት አንዱን ታድሶ አንዱን ቅባት እያተሳደባለህ፣ አንተ ግን ቤተ መቅደሱን ትመሰክራለህ፣ ንዋየ ቅድሳቱን ትሽፋለህ። እንዲያት የለምረ የተጻፈውን ማለት ይሄ ነው። መጀመሪያ ራስህን አስተምር ማለት ሌላው ቃል ራስህ ስራው። አትስረቅ ብለሃል፣ አትስረቅ። አታመንዝር ብለሃል፣ አታመንዝር። ጣዖትን ተጸይፈሃል፣ አሁንም ለቤተ መቅደስ ተቆርቆር። ለቤተ መቅደስ አልባሳቱን፣ ንዋየ ቅድሳቱን፣ መቃብሩን፣ እጡን፣ ቅጡን አከናውን። እየተጠገን ሙዳየ ምጽዋት አትመጽር፣ ሙዳየ ምጽዋት አትጎርጉር እያለ ነው የሚያስተምረን። በእናንተ ምክንያት አገር ኢሳይያስ ምዕራፍ 52 ቁጥር 6 ላይ የተጻፈውን ቃል ጠቀሰና በእናንተ ምክንያት
መምህራንን እያሉ በሚያስተምሩት በማይፈጽሙት ምክንያት ዘማሪያንን እያሉ በርክለ እየታዩ እንደገና ወጣብር ኃጢአት በሚሰሩት ምክንያት በእናንተ ምክንያት የእግዚአብሔር ስም የተሰቀለ ይሆናል። አደለም እዚህ ሲያስተምር ቆይቶ ከወጀ ገብቶ ሌላ ነገር ሲሰራ ያተገኘ አይ የዘመኑ መምህራን አይ የዘመኑ ቄስ አይ የዘመኑ ባይታ በእናንተ ምክንያት የእግዚአብሔር ስም ባህዛ ሁሉ ይሰደባል ይላል። እንዲህ ከመሆን ያወጣ ከዚህ ሁሉ ወገኖች አርጎ የተቀመጠው ገበሬ ይሻል፣ አርጎ የተቀመጠው ወተቱ ገበሬ ይሻል። ስንዴ ወደ እያመሩት እንዲ ሰራዊት ኔ ብሎ ማሰደብ፣ ዘማሪ ኔ ብሎ ማሰደብ፣ ካሌ ብሎ ማሰደብ። ስለዚህ ሌላውን የምታስተምር ራስን አታስተምር። ምን ሮሜ ምዕራፍ 2:21 ይቆየ ብለን መጣችሁ። እናመሰግናለን።